ሰላም እንደምንድናችሁ ዛሬ ማካፈላችሁ የጥርስ ህመም እጅግ በጣም አስቸጋሪውና ከባዱ እንደሆነ ያመመው ሰው ይሄ ሊያቅ ይችላል ባለማችን ላይ ግን በህይወት ዘመናችን አንዴ ሊገጥመን የሚችለው የጥርስ ህመም ነው ተብሎ ይነገርለታል ይህን የጥርስ ህመም በሚያመን ሰዓት ታዲያ በቤታችን ውስጥ ማስታገስ እንዴት እንችላለን የሚለውን መረጃ በዝርዝር አካፍላችኋለሁ ካዳመጣችሁኝ በስተመጨረሻ በኋላ እናንተ እኔ ከነገርኳችሁ የተለየ ነገር ካላችሁ በኮሜንት ላይ እንድታስቀምጡልን በፍቅርና በአክብሮት እንደሁሉም ተጋብዛችኋል አዳዲስ ሆናችሁ ምርጥ መረጃዎችን ታገኙበታላችሁ የርሚዜ ዩቲዩብ ቻናልን ሰብስክራይብ አድርጉ የደውሉን ምልክት በመጫናችሁ ምክንያት ሁሌ ቪዲዮ በተጫነ ቁጥር በየቀኑ ወደ እናንተ ጋር እንዲመጣላችሁ ይሆናል ማለት ነው ቀጥታ ወደ ዝርዝራችን እንሄዳለን የመጀመሪያው ቀዝቃዛ ፓክ ነው አይስ ያለበት ወይም አይስ ጄል የሆኑ የታሸጉ የሚሸጡ አሉ በዛ አይነት መልኩ ካላችሁም እሱን በጉንጫችሁ ላይ በጥርሳችሁ በሚያማችሁ ሳይድ በኩል ለ15 ደቂቃ በቅዝቃዜው ጫን በማድረግ በቅዝቃዜው አማካኝነት የህመማችሁን ስሜት እንድትላቀቁ ያደርጋቸዋል ከዛ ባሻገር ይሄ ዕቃ ከሌላችሁ በጨርቅ ውስጥ አይስ ኪዩብ አርጋችሁ በሱ ጉንጫችሁ ላይ እንደዚሁ ለ15 ደቂቃ ልትይዙት ትችላላችሁ እነዚህ ሁሉ አይስማማኝም ብላችሁ መታሰቡ ከሆነ በእጃችሁ በጣታችሁ በረዶን በመያዝ ያ ቀዝቃዜ እጃችሁ ላይ ከቀዘቀዛችሁ በኋላ ጫን በማለት ይሄ በዚህም የጥርስ ህመማችሁን ልታስታግሱ ትችላላችሁ ይሄ የሚሆነው ለአይምሮአችን የሚላከው የቀዝቃዜ መጠን ኃይለኛ ሲሆን የህመሙን ትቶ ቅዝቃዜውን መልክት ወደ አይምሮ እንዲደርስ በማድረግ ህመማችሁ ረፍት ታገኛላችሁ ሁለተኛ ማካፈላችሁ የፔፐርመንት ቲ ነው ወይ ደግሞ የፔፐርመንት ሻይ ቅጠል ደረቁን በቅጠል ይያለ እሱን እንደ ሻይ ወይም በሞቀ ውሃ ውስጥ ለ20 ደቂቃ በማስቀመጥ እሱ ከሆነ በኋላ አፋችሁ ውስጥ አስገብታችሁ ታግሞጥሙጡታላችሁ ማለት ነው ውሃ ወይም እንደ ጥርስ ማጠቢያ ተጠቀሙበታላችሁ ይሄን ከተጠቀማችሁ በኋላ ጥርሳችሁ ላይ ያለ ህመም ሪሊፍ ታገኙበታላችሁ ባመማችሁ ሰዓት ወዲያው በዚህ በፔፐርመንት ሻይ መጠቀም ይቻላል ይህ ግን ባይኖራችሁ በቤታችሁ ያለ የሻይ ኪስ አለ ወይ ደግሞ ቲባግ አለ ይሄን ቲባግ እንደ ሻይ ካፈላችሁት በኋላ ከቀዘቀዘ በኋላ መልሳችሁ እዛው ለጥርሳችሁ ከላይ እንደነገርኳችሁ በመግሞጥሞጥ ጤናችሁን ወይ ደግሞ ከህመማችሁ ረፍት እንድታገኙ ያግዛችኋል በውስጡ ያንደውን ጥራ ነገር ይሄን ስለሚያግዝ በሶስተኛ ማካፍላችሁ ቁሩንፉድ ዘይት ወይም ቁሩንፉድ ራሱ ነው ቁሩንፉድ እንደምናቀው በሀገራችን ሁላችንም በሻይ የምንጠቀምበት በተለያየ ዓለም ስንትኖሩ ወይ ደግሞ ስንኖር የተለያየ ምግብ ውስጥ ቅመማ ቅመም ይሆነ እንደ አንድ የምግብ ማጣፈጫነት እንደሚገባ እናቃለን በነገራችን ላይ አገራችንም ውስጥ ይህ አሰራር እየተለመደ ነው በግለሰብ በቤት ውስጥ ደረጃ ማለት ነው በሬስቶራንት አካባቢ የማጣፈጫ እንደሆነ ሁላችንም እንረዳለን ታዲያ ይህ ቁሩንፉድ ዘይት እጅግ በጣም ጠቃሚ ነው ለጥርሳችን ኃይለኛ የሆነ የህመም ስሜትን የማሻሻል እንዲሁም የጥርስ መሻገትን እንዲከላከል ያደርጋል ስለዚህ ይህን በመጠቀማችን ምክንያት ጥሩ የሆነ የጥርሳችንን ህመም ጤና እንድናለን ይህ ጥያቄ የሚሆንብን አይመስለኝም ብዙ የጥርስ ሳሙናዎች ለመግዛት ስትሄዱ በነዛ ላይ እንደ አንድ ግብአት ሆኖ የሚያገለግለው ይሄው ክሎቭ ወይ ደግሞ ቁሩንፉድ ነው ስለዚህ ለጥርሳችን ምርጥ ነው ማለት ነው አጠቃቀሙ እንደዚህ ነው በተለያየ መልኩ ዘይቱ ከሆነ እዛ የሞቹ ወይ ደግሞ በአንድ ፍሬዋ ከሆነ በፍሬ ከሆነ ቦታ በማኘክ በዛ ህመሙን እንዲፈወስ ማድረግ ትችላላችሁ በዱቄት ከሆነ ደግሞ ዱቄቷን እዛ ያመማችሁ ቦታ በመያዝ የህመማችሁን እረፍት እንድታገኙ ከጥርስ ህመም ያግዛችኋል ማለት ነው አራተኛ ማካፈላችሁ ብዙ ያልተለመደ ነው ነገር ግን ስንዴ መጀመሪያ እንደተዘራ ትንሽ በቀል እንዳለች እንደ ሳር እንደሆነ እሱ እጅግ በጣም ለጥርስ ህመም በጣም ፈዋሽ ነው በሌላው ዓለም wheat grass የሚሉት ማለት ነው ይሄ ግራስ በጣም ብዙ ጠቃሚ የሆኑ ንጥረ ነገሮች በውስጡ ይዟል ምን አይነት ጠቃሚ ነገሮች ይዟል ክሎሮፊል አለው ውስጡ አሚኖ አሲድ አለው ቫይታሚን አለው ካልሲየም አለው እና በመቶዎች የሚቆጠሩ የኢንዛይም ነገሮች በውስጡ አለበት በዚህ ምክንያት ጥርሳችንን ከመሻገት ይከላከላል ከመሻገት ብቻ ሳይሆን ከህመሙ እንድንፈውስ ያግዘናል ማለት ነው ስለዚህ የስንዴ ትንሽ አደግ እንዳለ በችግኙ አይነት ልክ እንዳለ ብንጠቀሙ እጅግ ለጥርሳችን ጠቃሚ ነው በሁለት መንገድ እንጠቀማለን አንድ ዊት ግራሱን በማኘክ ጥርሳችን ህመማችን እንዲሻል ወይ ደግሞ ከህመማችን እረፍት እንድናገኝ ያደርገናል ሁለተኛው ደግሞ እንደ ጁስ መተነው እንደ አፍ ማጠቢያዎች የሚሸጡ አሉ አይደል ልክ እንደዛ አፋችንን እምንጉመጥመጥበት እምናጥበበት ይሆናል በዛ ማከኝነት ከላይ ያልኳችሁ የዘረዘርኩት ንጥረ ነገር በውስጣቸው ስላለ አላስፈላጊ የሆኑ ባክቴሪያዎችን እና እድገታቸውንም እንዲገቱ ስለሚያደርግ ጠቃሚ ነው ማለት ነው ስለዚህ አራተኛው እሱ ነው በአምስተኛ ማካፍላችሁ ሁላችንም በሚገርም ሁኔታ ከተለያዩ በሽታዎች ይከላከላሉ ተብሎ የምናቀው ነጭ ሽንኩርት ነው ነጭ ሽንኩርት እንግዲህ አንቲባክቴሪያዎችን ከማጥፋቱ ባሻገር የህመም አይነት ስሜቶችን የመግደል ማለት የሲምፕተማችንን የህመም ስሜታችንን ሪሊፍ እንድናረግ ወይም ረፍት እንዲኖረን ያረግልናል ታዲያ የጥርስ ህመማችን ረፍት የሚሰጠን ነጭ ሽንኩርት በጣም ለአፍንጫችን የሚከነክን ወይ ደግሞ ደስ የማይል አይነት ሽታ አለው ብለን ሁላችንም እንወስዳለን ነገር ግን ብዙ የሆነ የጤና ጥቅም ያለው ነጭ ሽንኩርት ትግስት አድርገን ሽታውን ለጤናው ጥቅም ስንል ይቅር ብለነው የጤናውን ጥቅም በአግባቡ እንድንጠቀም እጋብዛችኋለሁ በሌላው ላካፍላችሁ የምፈልገው እናቶቻችን እጅግ በጣም የሚወዱት በጣም የሚነግሩን እና ሁሌ የምንጠቀመው ብዬ የማስበው የጨው ውሃ ነው እንግዲህ ለእናቶቻችን አክብሮትና ፍቅር ላይክ ከታች እንድታረጉ ጠየቅኳችሁ ይህን የጨው ውሃ ተፈጥሯዊ ጸረ ኢንፌክሽን ነው ስለዚህ ምርጥ የቤታችን ውስጥ የምናዘጋጀው የህመማችንን ስሜት ሪሊፍ የሚሰጠን እረፍት የሚሰጠን ነው እንዲሁ በሳይንሳዊ መልኩ ራሱ የተደገፈ ነው ዶክተሮች ምን ይላሉ ወይም የጥርስ ሐኪሞች ምን ይላሉ አንድ ሁለተኛ ማንኪያ የሚሆን በአንድ ብርጭቆ ውሃ ጋር በማዋሃድ አፋችሁን ብታጥቡበት ከጥርስ ሳሙና በማጠብ ባሻገር ጥርሳችሁና አፋችሁ ንጹህነቱን ይጠብቃል ብለው ይመክራሉ ስለዚህ እናቶቻችን ሆነትም ትልቅ ላይክ ይገባቸዋል ብዬ አስባለሁ ሰባተኛና በስተመጨረሻ ማካፍላችሁ ሽንኩርት ነው ሽንኩርት ማለት በውስጡ ፋይቶ ኬሚካል አለው የፋይቶ ኬሚካል ጀርሞችን የመግደል አቅም አለው በጥርሳችን በአፋችን ውስጥ ያሉ እነሱን ይገልልናል በዛ ማከኝነት የህመም ያችንን የሚያባብሱትን በመሞታቸው ምክንያት የኛ የጥርስ ህመም እንዲሻል ወይ ደግሞ ህመሙ እንዲቀንስ ያግዘናል ማለት ነው ስለዚህ እነዚህ ጠቃሚ የሆኑ ሐሳቦች ናቸው ብዬ አስባለሁ እናንተ ግን ሜትኛውን ተጠቀማላችሁ ምን አይነት ዘዴ ያላችሁ እስቲ አካፍሉን በኮሜንት ሴክሽን ላይ ብታካፍሉን እጅግ በጣም እንወዳለን ሁላችንም ከናንተ ቀስማለን የተሻለ ዕውቀት እንዲኖረን ሁላችንም በመጋራታችን ምክንያት እንዲሆን ይሆናል ስለዚህ ሐሳባችሁን ያለምንም መጨነቅ ያለምንም መፍራት ከታች እንድታስቀምጡ ሐሳባችሁን በአክብሮት ጠየቅኳችሁ ሁሌም ከላይ የምነግራችሁ በቤት ውስጥ ህክምና ልታረጉ የሚገባው ህመማችሁን 100% አይፈውስም ይህ ሊያረግ የሚችለው ከህመማችሁ ነው የሚያስታግሰው ስለዚህ ህመማችሁ እየተደጋገመ የሚያስቸግራችሁ ከሆነ የጥርስ ሐኪማችሁን መጎብኘት በፍጹም አትዘንጉ የጥርስ ሐኪማችሁ ጋር ሄዳችሁ እንደዚህ አይነት ህመም አለኝና ከዚህ መፈወስ ፈልጋለሁ ብላችሁ መሰረታዊ ህክምና ማድረግ ለሁሉም ጠቃሚ ነውና መሰረታዊ የሆነ ህክምና ለጥርሳችሁ ብታረጉ የጥርሳችሁ ጤና ይጠቀማል ከላይ ግን የዘረዘርኳቸው እንደ አንድ የአፍ ኦራል ንጽህና ወይ የአፋችሁ ንጽህና መጠበቅ ያራሱ እጅግ ጠቃሚዎች ናቸውና ለአፋችሁ ንጽህና እንዲሁም ቆንጆ ለሆነ የአፍ ሽታ የሌለው ከነጭ ሽንኩርት ባሻገር ሌሎቹ ኃይለኛ ሽታ ስለሌላቸው ያፋቹ ጠረን ሽታ እንዳይኖረው የማከመን ባህሪ ስላላቸው በተጠቀማቸው ይጠቅማቸዋል ስለነበረን ጊዜ እጅግ የከበረ ምስጋና አለኝ የዛሬው በዚሁ አበቃ ሰላም ለእናንተ ይሁን ሰላም ሁኑ